سلام سلام كبراتنا كبران مجلس ابراهام نين بقطت اسرجت ب زي بفيسبوك اسئله ما تشالو معناتنو تكيد دكوچون ابرنا نسالفالن وقتي غدوش لي يغارا اندرستاندينج كمان اندرستاندينج اندنورن ودغزي اندمارارغو نو انغدي اندان دغزي በተለይም በተለይም ደግሞ እንዳሁኑ አይነት እኛ እንዳለንበት ጊዜ አይነት ወቅቶች ላይ ማለት ከእኛ ህፃን እያለን ወይም ደግሞ ወደፊት የሚመጣውን እናውቅም ልጅ እያለንም ያለውን ብዙም አልረዳውም። አሁን ላይ እኛ አክቲቭሊ ነገሮችን መመልከትና መረዳት በምንችልበት ጊዜ ላይ ማለት ተፈልጌ ነው። በየሳምንቱ አንዳንዴ በየቀኑ የተለያዩ አጀንዳዎች ይመጣሉና በነዚህ አጀንዳዎች ላይ የጋራ መግባባት ሊኖረን ያስፈልጋል። የጋራ አውትሉክ ያስፈልጋል ማለት ነው። ለምሳሌ ስለ አንድ ነገር ይከሰታል ብክላል ስለዛ ብክላል ስላለው ነገር እንደ ግለሰብ ምን አይነት እይታ ይኖረናል እንደ ቡድን ወይም እንደ ህዝብ ምን አይነት እይታ ይኖረናል የምን ነገር ይወሰናል። ለምሳሌ ኢትዮጵያ ውስጥ የሆነ ፖለቲካል ዲሲዥን ቢወሰን እኔ እንደ ፐርሰናሊ እደግፈዋለሁ ወንድሜ ወይም ጓደኛዬ ያልኩት ሰው ላይደግፈው ይችላል። አንድ ከፋርገስ አይ ደግሞ እንደ ሀዲያ እንደግፈዋለን እንደ አፋር ደግሞ ሊቃወሙ ይችላሉ። አማራ ሊደግፈው ይችላል ትግራይ ሊቃወሙ ይችላል። አያችሁ እንደ ቡድን ያልኩት እሱ ነው። ሰዎች አንዳንዴ ነገሮችን ከግል ወይም ከቡድን ጥቅም አንፃር ወይ ከግል ጥቅም አንፃር ወይም ደግሞ እነሱ ሜምበር ወይም አባል ከሆኑበት ቡድን አንፃር አወም አቋያ ይገምታሉ። ይገምቱና የግል ወይም ሜምበር የሆነበት ቡድን ጥቅም የሚያስገኝ ነገር እንደሆነ ይደግፉታል። የግል ወይም የነሱ አባል የሆነበትን ቡድን ጥቅም የሚጋፋ ወይም የሚጎዳ አድርጎ ከቆጠሩት ወይም ከተረዱት ይቃወሙታል። ስለዚህ ነገሮችን ኢንተርፕሬት የሚያደርጉበት መንገድ ለነገሮች ትርጉም የሚሰጡበት መንገድ ለኛ ምን ጥቅም አለው ከኛ ህይወት ጋር ከኛ ምርጫ ጋር ከኛ ፍላጎት ጋር እንዴት ይያያዛል የምሎ ነገር ተንትነው አናላይዝ አድርገው ነው። ጽፈው ባይሆንም ወይም ተናግሮት ባይሆንም በአምሯቸው ካልኩሌት የሚያርጉት ወዲያው እሱ ነው። ገባቸው አይደለም? አንድ ሰው በሌላ ቋንቋ ለማስረዳት አንድ ሰው ፊታቹ ላይ ወይ ድንጋይ ነገር ወይ ጦር ነገር ወይ የሚወረ ነገር እንዴት ወርወር ሊወርወርባቸው ስለና ያማርኛ እንብ ያለኝ ጎበዝ ነኝ ለነገሩ በሌላ ቋንቋ ተናጋሪ ህዝብ መሃል ተወልጃሪክ እንደዚህ በመናገር ማለት ነው። ሐሳቤን ብቻ ለመረዳት ሞከሩ። ኢትዮጵያ ውስጥ በአማርኛ ስታግረ ካላወራ የማታውቅ አረፍ አርገ ካወራ ደግሞ የምታውቅ የሚደረግበት ሁኔታ አለና በዚህ ያመለጠን ነው ያደግነው። ለምሳሌ እኔ ድሮ ልጅ ያለው ወይም በልጅነት እድሜ ወደ ማቹሪቲ እድሜ ሳልደርስ በሳል በሚባል ደረጃ ላይ ሳልመጣ በፊት ፐርፌክት አማርኛ የሚያወራ ሰው የተሳሳተ ነገሩን ካም ቢያወራ በቃ አማርኛ ትክክል ስለሆነ የሆነ እውቀት የሚያወራ ይመስለኝ ነበር። ከተደረገብን ጫና አንፃር ማለት ነው። ከተጫነብን መጥፎ ጭነት አንፃር ማለት ነው። መጥፎ ጭነት ምንድነው? አማርኛ ማወቅን እንደ እውቀት ጥግ አለማወቅን እውቀት እንደማጣት ተደርጎ ስለተጫነብን ስለተነገረን እሱን ይዘን ያደግን አማርኛ ፐርፌክትሊ የሚያወራ ሰው ካገኘው በቃ ይሄ ሰው እውቀት አለው ብዬ ለማደመጥ መሞከር ስፍራ ለማስጠት መሞከር። ነገር ግን አማርኛ የሚሰጥ ሰው ካለ አረብ እውቀት እንኳን እየተናገረ ቢሆን አማርኛ ስላልቻለ አማርኛ የተበላሸ ስለሆነ በቃ የማይጠቅም ሰው ነው የሚያወራው ነገር አይጠቅም ብዬ ይሸወድ ነበር። አንደር ኤጅ ያለው ማለት ነው። ማካማቹሪቲ ሌቨል በፊት ያልኳችሁ ነው። ሳድግና ቋንቋ ጀስት መግባቢያ ነው። አንድ ሰው ውስጡ ላይ እውቀት ካለው ወይ ምን ሐሳብ ካለው ያን ሐሳብ ለመግለጽ በጣም በሚችል ቋንቋ ከተጠቀመ አሪፍ ይገልጻል። ግን በሚናገረው ቋንቋ ላይ ያለው እውቀት መጠነኛ ከሆነ ውስጡ ላይ ያለው ሐሳብ ጥሩ ቢሆንም አውጥቶ ለመግለጽ ይቸገራልና ስለዚህ እናም መግለጽላችሁን ሐሳብ እናንተ አስፍታችሁ ተረዱት። በአማርኛ ወይም በሌላም ቋንቋ ውስዳችሁ ምን ለማለት እንደፈለኩ አስፍታችሁ ትረዱት ይችላልና እስካሁን ያልኩትን ነገር ስጠቀልለው ወደ መንደርደሪያን ስጠቀልለው ኢትዮጵያ ውስጥ ለምሳሌ ባለፈው ሳምንት ስለ አንድ ጉዳይ ያወራ ነበር። ለምሳሌ ዮናታን ሊከሰስ ነው ኦርቶዶክስን እንደዚህ አድርጓል ክስ ተመሰረተ እንዲሆን ከሃይማኖት አንፃር። በዛ ሳምንት ደግሞ ከዚሁ ከሃይማኖት ጋር ተያይዞ ኦርቶዶክስ ለሁለት ተከፈለች ወይም የኦሮሚያ ቤተክህነትና የኦሮሚያና የብሔር ብሔረሰቦች ቤተክህነት ተፈጠረ የሚል አጀንዳ መጣ።
ትናንትና ዛሬ ተከለው ማን ሰገጤዎች ተከትለው ቪዲዮ ቀረጹት እና ተናገሩ እንደዚህ ተባለ በየጊዜው አጀንዳ ይመጣልና እነዚህን አጀንዳዎች ስንሰማ ወዴት ነው ማለት ምናዘነብለው እንዴት ነው ምንረዳው እንደግፋለን እንቀወማለን ደስ ይለናል እንከፋለን የሚሉ ነገሮች አሉ። እነዚህ ነገሮች ወደ አማራችን የሚመጡት ለነገሮቹ በሰጠን ትንታኔ ትርጉም ልክ ነው በተረዳናቸው ልክ ነው አንዳንድ ጊዜ የሚጎዳን ውሳኔ የሚጎዳን ነገር ሰምተን እንደሚጠቅም ከተረዳን ነገሩ አክቹአሊ የሚጎዳን ሆኖ ሳለ እኛ ይጠቅማናል ብለን ልንደሰትበት እንችላለን በጉዳዩ እንዲሁም የሚጠቅም ነገር ሆኖ ይጎዳል ብለን ካሰብን ልንቃወመው እንችላለን አንዳንድ ጊዜ ኦፖርቹኒቲዎች አምልጧችሁ ይሆናል በዚህ ሁኔታ ብዙ ኦፖርቹኒቲዎች መጥቶላችሁ እናንተ ግን እነዛ ኦፖርቹኒቲዎች ኦፖርቹኒቲ መሆናቸውን እድል መሆናቸውን የሚጠቅሙ ነገሮች መሆናቸውን ሳትረዱ ስለቀራችሁ ስትቃወሙ ሚስ ይታረጉ አልፋቸዋል አወቃችሁትም ማለት ነው የዚህ ምሳሌ ለመንገር ከፈለኩኝ አንዳንድ ጊዜ ለምሳሌ ቤት ውስጥ የሆነ ነገር ሲሰጠን አልፈልግም ብለን ሌላ ሰው ሊወስድ ሲል ግን ወይ ሌላ ሰው ለምሳሌ ልብስ ነው እንበልና እንካን ልበስብባል አያልፈልገውም ይሰፋኛል ብለን እንደምሰፋብን ቆጥረን እንበምንል ሌላው ሰው ወስዶ ግን ብለብሶ ነው ቢያምርበት ኦ ማይ ጋድ አመለጠኝ እኔ ነበርኩ መጀመሪያ የተሰጠኝ ግን ባለመቀበሌ ሌላ ሰው ላይ ሄዳ አጣው ብሎ እንደማሰበሉት እየነገርኳችሁ እየገባችሁ ነው ብያስባለሁ ስለዚህ ኢትዮጵያ ውስጥ እየመጡ ያሉ አጀንዳዎችን ተረድታችሁ መደገፍ ተረድታችሁ መቃወም እንዲሆናችሁ የጋራ መግባባት ያስፈልጋናል እንደ ቡድን ነው ማውራው እንደ ግለሰብ አይደለም እንደ ግለሰብ ትኩስ ለሁሉም ትኩስ ነው ቀዝቃዛ ለሁሉም ቀዝቃዛ ነው ስለዚህ የምትፈልገው ትኩስ ነው ቀዝቃዛ ነው የምለውን ማምራት አለብን ነገር ግን እጅ ትኩስ ከሆነ የሚሞቅ ነገር ብዙ ትኩስ ላይ መስል ይችላል እጅ ቀዝቃዛ ከሆነም ደግሞ የሚቀዘቅዝ ነገር ላት ላይ ይችላል እንዲህ ያሉ ጉዳዮችም አሉ አላሰፋበትም ወደ ነገሩ ሲገባ ይታወቃቸዋልና የታከለው ማን ቪዲዮ መቅረጽ ዝም ብለን እንዲሁ ከተመለከተን ታከለማ ቁርስ እየበላ ሁለት ሰዎች መጡና ታከለማ ሌባ ይሄ ሰው ኢትዮጵያ ውስጥ እንደዚህ ያደረገ ምናምን ብሎ ቀረጹ አለቀ በቃ ይሄ ነው ዝም ብለን ከተመለከት ነው ማለት ቪዲዮ እንደ ቪዲዮ ከተቆጠረን አንድ ሰው ተቀምጦ ባለበት ሁለት ሰዎች መጥቶ ቪዲዮ ቀረጹ አለቀ ለአምስት ደቂቃ ለሶስት ደቂቃ እንደዛ ዝም ብለን ከተመለከት ትንሽ ኢንግሪዲየንት ምናምን ጨምረን ቅመም ጨምረንበት ሰፋ አድርገን ከተመለከትን ግን ነገሩ ትንሽ ነገር አይደለም ትልቅ ነገር ነው ከዘፊት ፐርሰናል ሰዎችን ባልደግፋቸው ስብሐት ነጋ ላይ ተማርክቻለሁ ጌታቸው ረዳ ላይ ተማርክቻለሁ አንድ ትግራይ ልጅ ላይ በእስራኤል አካባቢ እስራኤል ሀገር ላይ ተማርክቻለሁ አሁን ታከለው ማለት ትናንት ሁለት ጊዜ ተማርክተናል ሌሎች አብዲ ለለን ተማርክቻለሁ ሌሎች ያልተቀረጹ ሰዎች ላይም ተማርክቻለሁ ምኑን ቪዲዮ ሻይቆና በመሉበት ወይም መንገድ ላይ ወቆም የሚያርጉበት ተቀርጾ ይተቀረጹ ለባነክ እንዲያደረከና ይሄ ጄኖሳይደር ብሎ ሱሉ ተመልክተናል ግን አንድንም ሲያስይዙ አንድም ሰው እነሱ this man is genocide ምናምን ብሎ ሲያወሩ ኦኬ ኢዝ ሂ ብሎ መጥቶ ያዘላቸው ያሰራቸው የለም እነሱም የማንንም ጫፍ ስነቋል አይዩም ግን አያለው ባርክ ሲያደርጉ ሲጮሁ አያለውና እነማናቸው የሚጮሁትስ ሪሱ ላይ ምን ተመለከታችሁት እነማናቸው የሚጮሁት ለምንድን ነው የሚጮሁት እነማናቸው የሚጮሁት በእነማን ነው የሚጮሁት የሚለውን ማወቅ አስፈላጊ ነው የሚጮሁት በግልጽ ቋንቋ ከሰሜን አካባቢ የወጡ አህዳውያን ናቸው የሰሜናውያን ወይም አህዳውያን ብላችሁ ማሰብ ትችላላችሁ ብሔር በብሔር ስም መጥራት አስፈላጊ ከሆነ ሞስት ፕሮባብሊ ይህንን የሚያደርጉት ሰዎችን ሲያዩ የብሔር ብሔረሰቦችን ልጆች ሲያዩ የሚቀርጹት አማራዎች ናቸው የቀረጹ ሰዎች ሁሉንም ብታያቸው ባክግራውንዳቸው አማራዎች ናቸው ለምንድን ነው ይሄንን ነገር የሚያደርጉት የምለውን ነገር ደግሞ ማየት አስፈልጋለሁ ነው ለምንድን ነው ይሄንን ነገር የሚያደርጉት የምለውን ስንመለከት አንደኛ የመጀመሪያው ለብሔር ብሔረሰብ ልጆች ጥላቻ አላቸው ብሔር ብሔረሰብ ለሚባለው ነገር ራሱ ጥላቻ አላቸው ለምንድን ነው ሲባል ሁላችሁም በጋራ እንድትረዱት አላ እንድትሞግቱት የሚፈልገው ጉዳይ ነው እንድትሞግቱኝ የሚፈልገው ወይ ተረዱኝ አሊያ ሞግቱኝና እኔ ወደ እናንተ ልመለስ በፊት የፊውዳል ገቨርንመንት ስርዓት ላይ በአዋጆችም ተጽፎ እንደምንመለከተው ከአንድ ቋንቋ በላይ ከአንድ ባህል በላይ ለጋራ መግባባት
ጻርነው ተብሎ ስለተረዱ እንደዛ ብሎ ስለተረዱ በአዋጅም ስለስነገሩ ስለጻፉ ያንን ነገር እስካሁንም አምኖ ያለ ቡድን እንዳለ እረዳለሁ በፊት በጅልነት ነው ሰዎች ያን ያልተረተነው ማምሯቸው በጣም እጅ በጣም ጠባብ ነው ነገሮችን የመረዳት የማስተላሰል አቅማቸው ጠባብ በመሆኑ ዝም ብሎ ብዙ ቋንቋዎች ዳይቨርሲቲ ይሄ ብዝሃነት የሚባለው በባህል ብዙ አይነት ባህል በቋንቋ ብዙ አይነት ቋንቋ መኖር እንዲሁም ብዙ አይነት ዝንባሌዎች ፍላጎቶች መኖር ለአንድነት ለሀገር እድገት ለስልጣኔ ጻር ነው ብሎ ያው ባይለ ስላሴ አዋጅ ላይ እንደተጠቀሰው እንደተመለከታችሁት ማለት ነው ያው እዚህ ጋር ማሳየት ይችላልው ያ በዚያን ጊዜ ሰዎቹ ትክክል ባይሆኑም ልክ ትክክል ሊሆኑ ይችላሉ ወይም ልክ ባይሆኑም ልክ ሊሆኑ ይችላሉ ምክንያቱም በወቅቱ ካላቸው አንደርስታንዲንግ የተነሳ ማለት ነው እዚህ ጋር አንድ ነገር ላንብብላችሁ እስቲ ታህሳስ 19 ቀን 1926 ታህሳስ 19 ይሄ ገብርኤል የሚባል ቀን ነው በኦርቶዶክስ በተምነት በደም እንድትረዱልኝ ነው ቀን 19 ቀን ዛሬ አማርኛ እንዳለ ተወሰደ በዚህ 1926 ዓመተ ምህረት ነው 1926 ዓመተ ምህረት ላይ በወጣው እትም ነው የሆነ ጋዜጣ ታትሞ ነበር ጋዜጣ ታትሟል በዛ ጋዜጣ 1926 ዓመተ ምህረት ላይ ሰላም ጋዜጣ የሚባል ጋዜጣ ታትሞ ነበርና በዛ ጋዜጣ አንድ ሐሳብ ሰፍሯል እሱ ሐሳብ ምን እንደሆነ ለምብላችሁ የኢትዮጵያ መንግስት ሐሳቡ ግልጽ ነው ይላል ምናልባት ውሸት እንዳይመስላችሁ ጽሑፉ ይሄው ማነብላችሁ ይሄን ነው የኢትዮጵያ መንግስት ሐሳቡ ግልጽ ነው በየሀገሩ ያለው ህዝብ ሁሉ በአማርኛ ቋንቋ እንድናገርለት ይወዳል በየሀገሩ ያለው ህዝብ ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ማለት ነው በአማርኛ እንድናገርለት ይወዳል አንድ ሁለተኛ ቋንቋውም አንድ ሲሆን ቋንቋው አንድ ሲሆን የሁሉም አንድ ሲሆን አሃዳውያን አሃዳውነት አሃዳውያን ብለን ስንል አሃዳውነት ይሁን ሊሳኔ በፕሮቴስታንት ቸርች ለምታውቁት በሌላ ቋንቋ መናገር የሚመስላችሁ ሰዎች ካላችሁ ወይ ደግሞ በየጊዜው አሃዳውያን የምትለው ለምንድነው ወይ አማራ አማራ የምትሳደበው ለምንድነው የምትሉ ሰዎች ይሄ አማራም ይባል ብሔርን መሳደብም አይደለም አንድም ቀን ምንም ብዬ መሳደብን የምትገልጹ ሰዎች ያላችሁ ለመረዳት ስምራችሁ ሞክሩ ዝቅ ብለን እናንተ ልትረዱልን በሚችሉበት ደረጃ ላይ ወርደን እናስረዳችሁና ለመረዳት ሞክሩ ቋንቋው አንድ ሲሆን ይላል እየተጋባ ኑሮ እየተሳሰረ መለያየት አይችልም ይላል ለነሱ አንደርስታንዲንግ ባይለ ስለ ዘመን ላን ለኢንሳ ህዝብ እንዳይለያይ ህዝብ አንድ እንዲሆን ምን መሆን አለበት ቋንቋ አንድ መሆን አለበት ምን አንድ ቋንቋ አማርኛ ብቻ መሆን አለበት ሌሎች ቋንቋዎች መጥፋት አለባቸው ከስር ታያላችሁ ራሳችሁ እንደዛ ይናገራሉ በኢትዮጵያ አውራጃ ያሉት አሁን ክልሎች እንደማለት ነው ክልሎች ወይ የተለያየ አካባቢዎች ማለት ነው በኢትዮጵያ አውራጃ ያሉት ሚስዮኖች ወንጌል የሚሰብኩት ማለት ነው ሁሉ ወንጌልንና የጸሎት መጻሕፍትን ያሳተሙት የኦሮሞውን በኦሮምኛ የጉራጌውን በጉራግኛ የወላይታውን በወላይትኛ ቋንቋ ያደረጉ ማስተማር ጀምረዋል ለ እናማን ሚስዮኖች ያን የፕሮቴስታንት እምነትን ሲሰብኩ በየቋንቋው እየተረጎሙ ያስተማሩ ነበር ለ ያስተማሩ ነው ይላል ይህም የማይገባ ነው እንግዲህ ማየት ከፈለጋችሁ በጀርባ አድርጌ አሳያለሁ ጽሑፉን ከጨረስኩ በኋላ አንድ ዙር በፍጥነት ለማንበብ ከጀርባ አድርጌ በካሜራ ጀርባ አድርጌ ቀጥታ እንድታነቡት ማድረግ ይችላል አሁን እንዲህ ገልብጦ ነው የሚያሳያችሁ አሁን እንዲህ ባደርግ ገልብጦ ነው የሚያሳያችሁ በጀርባ አድርጌ ካሳየው ግን በባክ ግራውንድ ካሜራ ሙሉውን ያሳያችኋል ማለት ነው ይህ የማይገባ ነው ምን ማድረግ መጽሐፍ ቅዱስን በሌሎች ቋንቋዎች ተርጉሞ ማስተማር ለአንድነት እንቅፋት ነው በተለያዩ ቋንቋዎች መናገር መጠቀም ለአንድነት እንቅፋት ነው ስለዚህ የሚለውን እያስባችሁ ጠብቁ የኢትዮጵያ መንግስት የሚወደው ህዝቡ በአማርኛ ቋንቋ ተምሮ በአንድ ቋንቋ እንድናገር ነው ይኸው እኔ አይደለሁም አዳውነት ብዬ የማውራው አንድ ቋንቋ አንድ ባህል አንድ ሃይማኖት የሚል ነገር ነበር ስትሪ ላይ ቅርብ ጊዜ አሁን ይህንን ለማስቀጠል የሚፈልጉ ኃይሎች ናቸው የብሔር ብሔረሰቦችን ስም መስማትም የማይፈልጉት የብሔረሰብ ልጆችን ሲያዩ እንደ ውሻ በየመንገዱ የሚጮሁት የሚጠሉን ሊገሉን ሊያጠፉን የሚፈልጉት ለእኛ የሚሆነው ነገር ሁሉ የሚጠሉት ክልል ብትጠይቅ የልማት ስራ ብትጠይቅ ስምህን ምንም ባንዲራህን ቀለምህን ቋንቋህን ማንነትህን ምንህንም የማይቀበሉት ከዚህ የተነሳ ነው ያን ጊዜ በአባቶቻቸው የታቀደው ነገር ሊፈጸም አልቻለም አንድ ቋንቋ ለምሳሌ አሁን አንድ ቋንቋ ኢትዮጵያ ውስጥ አለው አይደለም 86 ነው ከዛ በላይ ቋንቋ አለ ስለዚህ ይሄ ህልም ያልተሳካ ህልም ነው ማለት ብላችሁ 1928 1926 ዓመተ ምህረት
የዛሬ 90 ዓመት በፊት ምናምን ማለት ነው። ለአንድነት እንቅፋት ይሆናል። የኢትዮጵያ መንግስት የሚወደው ህዝቡ በአንድ ቋንቋ እንድናገር ነው። ህዝቡ በአማርኛ ቋንቋ ይላል ተምሮ በአንድ ቋንቋ እንድናገር ነው። በየቋንቋው እንድለያዩ አይፈቅድም ይላል። አሁንም ምንድነው ምለው ክልል ክልል ይያላችሁ ቋንቋ ባህለ ምናምን ይያላችሁ ለምንድነው የምትለያዩት ይላል። ለምን ያለ ምን ይባል ነበር? ህዝቡ በየቋንቋው እንድለያይ መንግስት አይፈልግም ይላል አዋጁ። ያለ ስላሳ አዋጅ ነው። አያችሁ የተለያዩ ቋንቋ መናገር ዳይቨርሲቲ ሳይሆን አሁን በአዲግ ዘመን ለዩነታችን ጎራ ማይለ የውበት መስጠር ነው ምሳሌ። እቺን ማነው እቺ መዝሙር ሁላችሁም ታውቃላችሁ። ለዩነታችን ጎራ ማይለ ለዩነታችን ጎራ ማይለ የውበት መስጠር ነው ምሳሌ። ኢህአዴግን አብዝተው የሚጠሉትን ምስጢር ነው የምነግራችሁ። በኢህአዴግ ዘመን በኃይለስላሴ ዘመን ይሄ ልዩነት በቋንቋ መለየት ለእድገት ጸር ነው ለአንድነት ጸር ነው መጥፋት አለበት ተብሎ ነበር የሚነገር ነበረው። ደርግ ሲቀበል ብዙም ማሻሻያ ያደረገው ነገር የለም ያንኑን ያስቀጠለው። ኢህአዴግ ሲመጣ ግን ልዩነታችን ጎራ ማይለ የውበት ምስጢር ነው ምሳሌ እያለ ሲቀጥል እኛ ጸር ነው ለእድገት ጸር ነው ለስልጣኔ ጸር ነው ለአንድነት ጸር ነው እያልን ህዝቡን ሸውደን አንድ ቋንቋ ብቻ እንድናገርና እንድለምድ በዛ ቋንቋ መናገርና ማወቅን ማነው በዛ ቋንቋ መናገርና መግባባትን እንደማወቅ እንደ እውቀት እንደ ስልጣኔ ህዝቡ እንዲቆጥር አድርገን ተቀምጠን እያለ ይሄ ኢህአዴግ ተብዬ መጣና የብሔር ብሔረሰቦች መብት ብሎ አከበረ። የብሔር ብሔረሰቦች መብት አክብሮ ምን አደረገ? ህዝብ በየቋንቋው እንዲዳይ አደረገ። ስለዚህ ምንድነው ጣላት ነው ጻር ነው የእድገት ጻር ነው የብሔር ብሔረሰቦች ማነው የኢትዮጵያ ጻር ነው በጎሳ በዘር ህዝቡን የከፋፈለ ነው ብሎ ይገልጻል። በጎሳ በዘር ከፋፈለ የሚሉት እንዴት አይነት መከፋፈል መሰላችሁ? ህዝቡ የየራሱን ባህል የየራሱን ቋንቋ የየራሱን ታሪክ እንዲጠብቅና በልዩነት ውስጥ አንድነት እንዲያሳይ ያደረገ እኮ ነው ያለው። ለነሱ መከፋፈል ማለት የተለያዩ ቋንቋ መናገር ነው። ይሄው ምን ይላል? የኢትዮጵያ መንግስት የሚወደው ህዝቡ በአማርኛ ቋንቋ ብቻ ተምሮ በአንድ ቋንቋ እንድናገር ነው። በየቋንቋው እንዲላዩ አይፈቅድም ይላል። ይኸው በየቋንቋ ህዝቡ ካወራ ሀዲያ በሀዲያ፣ ኦሮሞ በኦሮሞ፣ ትግራይ በትግራይ ቋንቋ ካወራ ለሱ መለየት ነው። ይሄ ነው ዘልቆ ዛሬም ድረስ እያስቸገሩ ነው ያሉ። ሚስ እንዳታረጉ። የሃይማኖት ነፃነት ስላገኘ ደስ እንዳለ ሁሉ መንግስትንም አንድ ቋንቋ በመናገር ማስደሰት አለባቸው ይላል። ሰገጤ ኃይለስላሴ የሚባል ሙጀሊያ ሞቷል። ሙቶ ቃሸታርጉኝና በአማርኛ ቋንቋ እንዲስፋፋ ብታደርጉለት ደስ ይለዋል። ደስ አይበልህና የኢትዮጵያ አንድነት ጽናት አማርኛ ቋንቋ ተስፋፍቶ ሲነገር ነው። የኢትዮጵያ አንድነትና ጽናት አማርኛ ቋንቋ ቋንቋ የዛሬ ጠፋኝ ብያቸው ላይ ቋንቋ ራሱ ቋንቋ ላንጉጅ ስልጣኔንም ለማስገባት የሚቻለው በዚህ ነው። ብዙ ቋንቋዎች ተጨፍልቀው በአንድ እናት ቋንቋ በአማርኛ እንዲናገሩ ሲደረግ ነው ይላል። ይሄ የኃይለ ሥላሴ አዋጅ ነው 1929 ላይ። ይሄ አስጠላኝ ራሱ ቋንቋ። እኔ ቋንቋ አልጠላም፣ ግን ይሄ አስጠላኝ። በቃ እውነት እውነት አስጠላኝ፣ እየተናገርኩ አስጠላኝ። የእውነት I want to improve my Afan Oromo. እና አፋን ኦሮሞ ማውራት ይችላል። እሱ በጣም ኢምፕሩቭ ማድረግ ነው ፈልገው። ወደፊት ኦፊሻል ላንጉጅ እንግዲህ 5 6 እየሆነ እየቀጠለ ነው። አሁን ወደ 5 አካባቢ ደርሷል። ጻድቆ በስራ ላይ አልዋለም እንጂ ልውል ነው። የሁላችንም ቋንቋዎች ኦፊሻል አድርገን አሁን እዚህ እንድላ 5 የስራ ቋንቋ ነው ያለው። 5 የስራ ቋንቋ። በዚህ አጋጣሚ አማርኛ የብሔራዊ ቋንቋ ምናምን የምትሉ ሰዎች ባዶ ጭንቅላት ናችሁ። ብሔራዊ ቋንቋና የስራ ቋንቋ ላይ ኦፊሻል ላንጉጅ ኤንድ ናሽናል ላንጉጅ የሚባለው ላይ ናሽናል ላንጉጅ የሚባለው አንድ ብሔር ያለበት ሀገር ላይ እንደ ሶማሌ ለምሳሌ ሶማሌ ላይ ሶማሌ ቋንቋ ናሽናል ላንጉጅ ነው፣ ምክንያቱም የሶማሌ ብሔር ቋንቋ ነው። ለምሳሌ ኦሮሞ ሀገር ቢሆን አፋን ኦሮሞ ናሽናል ላንጉጅ ነው፣ ምክንያቱም የአንድ ብሔር ሀገር ነው። የብሔር ብሔረሰቦች ያለበት ሀገር ላይ የናሽናል ላንጉጅ ሊኖር አይችልም። ናሽናል ላንጉጅ ሊኖር አይችልም ብዙ ብሔር ብሔረሰቦች ባሉበት ሀገር ላይ። ስለዚህ ብዙ ጊዜ ጥያቄ ነው ስለም ይቀርባል፣ እንዴት እንደሚያመልጣቸው አላውቅም። አማርኛ የኢትዮጵያ ብሔራዊ ቋንቋ ነው ሐሰት እውነት ሲባል ብዙ ሰው ቸኩሎ እውነት ይላሉ። የስራ ቋንቋና ብሔራዊ ቋንቋ ላይ የስራ ቋንቋ ነው፣ ኦፊሻል ላንጉጅ ነው። እሱም የምን የስራ ቋንቋ? የወረዳ ነው፣ የቀበሌ ነው፣ የክልል ነው፣ የዞን ነው። ታዲያ የምን? የፌዴራል። የፌዴራል ማለት የት ነው? ፌዴራል የት ነው?
በመዋቅር ደረጃ ነው ስለማ አዲስ አበባ ከተማ አይደለም የት ነው ታዲያ አንድ ማመልከቻ ለፌደራል መስሪያ ቤት ሲቀርብ በአማርኛ ቋንቋ ነው መቅረብ ያለው በእት እንደማለት ለፌደራል መስሪያ ቤት ብቻ ሲቀርብ አንድ ሁለተኛ ከፌደራል መስሪያ ቤት ሰዎች ጋር ሲትግባቡ በቢሮውም በምን ደረጃ ከቻላችሁ በአማርኛ መሆን አለበት አለያ በአስተርጓሚ ወደ አማርኛ በሚተረጉም ሰው በፌደራል ብቻ ይሄም ደግሞ ለጊዜው ነው እንጂ አሁን ኦሮሚኛም ትግርኛም አፋርኛም ሶማሊኛም ወደ አምስት ቋንቋ ሆኖ የሥራ ቋንቋ ሆኗል ጸድቆ ተቀምጧል በሥራ ላይ መዋል ብቻ ነው የቀረው ወደፊት አዲስአ ወላይትኛ ሌሎችም ቋንቋዎች ይጨመራሉ ሁሉም ቋንቋዎች ከጊዜ በኋላ ሁሉም ቋንቋዎች የሥራ ቋንቋ ይሆናሉ ያነ ምንድን ነው የሚደረገው እኔ ወደ ፌደራል መንግስት ሲሄድ የአዲስአን ጽሁፌን ይዤ ነው የሚገባው ማመልከቻ በአዲስአ ጽፌ ስልት አድርጌ በቋንቋ እኔውን አዲስአ የምናገረው በቃ ጆሮ ብደማ የማሰማውን አዲስአ ነው የምናገረው ለምን ታውቃላችሁ የተወለድኩበት ያደግኩበት በሱ ነው እንዲሁም የኔ ቋንቋ ስለሆነ ስለሚወደው በደንብ አሳድጌዋለሁ ውስጤ ላይ በደንብ ማለት ነው ሀሳቤን በነፃና በጣም መግለጽ እችላለሁ አያቸው አማርኛ ማለት ና ቁጭ በል ተነስ ቁም ምናምን ማለት ነው እንጂ በአማርኛ የምንችለው አሁን አንድ ገጠር ውስጥ እኔ አንድ ያረጀ ቤት ውስጥ ገብተህ እዛ አካባቢ የጓሮ አካባቢ ያሉ እቃዎችን ሁሉን ነገሮችን የሚታያቸውን ፕላንቶች ይሁን ቁሳቁሶች ማቴሪያልስ ጥራ ብባል ይቸግረናል አማርኛ አንችልም በዚህ አሁን ራሱ እኔ ጮም አይሆን ሀሳብ ይዤ እመጣለሁ ይይዘኛል ይሄ ነገር ማለት ነው አንዳንድ ፌደራሎች ራሱ መጥራት አትችልም ኤኒዌይስ ወደ ዋናው ሀሳብ የተመለስኩኝ ይሄን አውቄ ነው የቆየሁኝ ሳልችቶ የሚወጣ ካለ እንደወጣ ነው ወደ ሀሳብ የተመለስሽ ቶሎ ጨርሳለሁ ተመለስኩኝ ታከለ ማለት ሰሞኑን የጮሁ ሰዎች ባርክ ያረጉ ውሾች በመጀመሪያ እውነትህን ነው አንበሳ ሲያልፍ የማይጮህ ውሻ አይኖርም አንበሳን ካየ ሌላ አንበሳ አይጮህም ውሻ ግን ይጮሃል አይነቆም እኮ ያ ዝም ብሎ አይታችሁ ከሆነ ውሾች እንዴት ነው አንበሳ ላይ ፈርቶ ሲጮሁ እና ታከለ ማለም ሌሎች ኢትዮጵያውያን ላይ በብሔር ብሔረሰቦች ላይ በእነሱ ልጆች አይጮሁም በብሔር ብሔረሰቦች ላይ የሚጮሁት ለምንድን ሲባል አንደኛ ጥላቻ ለምንድን ነው የሚጠሉት ሲባል ከነሱ በብሔር ስለምንለዩ እኔ እግዚአብሔር ምስክሬ ከኔ በብሔር ስለምንለይ የትኛውንም ብሔር ጠልቻለሁ የትኛውንም ህዝብ ጠልቻለሁ ከኔ በብሔር ስለምንለይ ብዬ የትኛውንም ብሔር የትኛውንም ህዝብ ጠልቻለሁ ግን ሐሳቡን የሚቃወምበት የብሔር ብሔረሰብ ልጅ አለ እሱንም እንደ ብሔር አይደለም የሚቃወመው እንደ ግለሰብ ያ ግለሰብ የተገኘው ከሀዲያ ከሆነ የሀዲያ ልጅ መለሰ ያልኩ የሀዲያ ልጅ ያልኩ ከአማራ ከሆነ የአማራ ልጅ እንትና ያልኩ ሁለት ከሆነ ደግሞ አማራ ብቻ ሳይሆን የሚባለው አማሮች ይባላል አማሮች ያልኩ እናገራለሁ ሁለት ሰዎች ለመሆናቸው ለመግለጽ ከዛ ውጪ እንደ ብሔር ነው ያልጠላ ማንንም አለ የእናንተ አድራሻ ችግር ነው አይ ትጠላለህ ምስክርነት አለኝ ካላችሁ ቪዲዮን ይዛችሁ ጽሑፎችን ይዛችሁ በኔው ላይቭ እኔ አመቻችቼ ከኔ ጋር ላይቭ እዚህ እንገባና ህዝብ እየሰማ እንዳኛለን ማለት ነው ከዛ ውጪ ግን እውነቱን ስለምንናገር አማራ ጣል አድርጋችሁ ኦርቶዶክስ ጣል አድርጋችሁ የምትገልጹ ሰዎች በል እንግዲህ ከዚህ በኋላ ያለውን ስሙ የኦርቶዶክስን እመጣበታለሁ የአማራውን አሜሪካን ላይ ዲሲ አካባቢ እነዚህ ሆምሌስም ይመስሉኛል እና ሰዎች የሚበሉበት ቦታ ምግብ የሚበሉበት ቦታ ቁርስ የሚበሉበት ቦታ ወክ የሚያደርጉበት ቦታ ላይ ቀዝቃዛ መጠጦች የሚጠጡበት ቦታ ላይ በመዝናኑበት ትምህርት ቤቶች ከትምህርት ቤት ወጥተው ወደ ቤት በሚሄዱበት ቦታ ይሁን በገበያ ስፍራ ይሁን ብቻ የሰው ኮቴ የተከተሉ ትላንት አኬ ስናገር ሰምታችኋል እና ስራ የላችሁም እንደስት ሰምታችሁ ስራ ፈትናችሁ ሆምሌስ ሊሆኑ ይችላሉ ስትሬት ላይ የሚኖሩ የጎዳና ተዳዳሪዎችም ሊሆኑ ይችላል አይ ዶንት ኖው ሰው በደረሱበት ምንድን ነው የሚያደርጉት ቪዲዮ እየቀረጹ አንተ እንትና ያላቸው ቀደም አንድ ቪዲዮ አጭር ቪዲዮ ሰርቼ ተመልክታችኋል ብዬ አስባለሁ አሜሪካ ሐሳብን በነፃነት የሚገልጽበት ሀገር ነው ምንን ሐሳብን በነፃነት ከገለጽክ በኋላ ግን ሐሳብን በነፃነት ከገለጽክ በኋላ ግን ሐሳብ ምንድነው የሚለው ይታያል ማለት ይፈተሻል ሰው እዛ ሀገር ላይ የዛ ሀገር ዜጋም ሆነ የሌላ ሀገር ዜጋ ሐሳብን በነፃነት ሲገልጽ ፋክቶችን ቤዝ አድርጎ ኤቪደንስ ከኤቪደንስ ጋር ቱ ዘ ፖይንት ሆኖ ፊት የሚጠይቅ ሆነ ፊት ነው የሚጠይቀው ካጣፋ በህግ ነው የሚጠይቀው ከዛ ውጪ አልፎ ነው የሚሄድ እነዚህ ወይ ሰው አጥፍቷል ወንጀል ሰርቷል ብሎ ኬዝ ከፍቶ አይከሱ ወይ ደግሞ ሰብሰብ ብሎ ተጠሩ እንግሊዝኛ የዛ ጋር መንግስት መረዳ በሚችልበት ወይ ያለም መንግስት በመረዳ በሚችልበት ያለም ህዝብ በመረዳ በሚችልበት እንደዚህ ጽፈው በሰነ ስርዓት ሳለፈው ወጡ ከወጡ
ዲሲ ለሰልፍ ወጥቶ በአማርኛ ማስደብ እንግዲህ መቼም ለአሜሪካ ህዝብ ወይም ለዓለም ህዝብ አይደለም ለኢትዮጵያ ህዝብ ነው አማርኛ መስማት ለሚችል ህዝብ ነው ጥላቻ አርግዘው አሜሪካ ላይ ቁጭ ብሎ በሰለጠነ ሀገር ላይ ቁጭ ብሎ የማይሰለጥን ዶማ ኢትዮጵያ ውስጥ ያለውን ምስግን ህዝብ ይሳደባል ከፍስል ሲሳደብ በስድብ ቆሽሹ ይቆይና ሰው ፐርሰናሊዛ ሲሄድ አሜሪካ ሲሄድ አግኝቶ ስልኩን አውጥቶ ተከለ ጌታቸው በቃ ይሄ ትልቅ ስልጣኔ ነው ትልቅ ሀሳብ ነው ለእነሱ ይሄ አለመሰልጠን ነው ይሄ ዶማነት ነው ይሄ የውርስ ጥላቻ ውስጥን ስሞላ የምታደርገው የምታሳየው ባህሪ ነው ይሄ ዲስኦርደር የዛሬ ይሁን እንግዲህ እኔ የፊዚካል አንትሮፖሎጂ መምህር ነኝ በዛሬ የሚተላለፍ እብደት ላይኖር ይችላል አንዳንድ ኬዞች አንዳንድ ኤክሰፕሽናል ኬዞች ካሉ አላውቅም እንጂ የሰው ልጅ ከተወለደ በኋላ ይዞ የሚያድገው ቢሄቨር ነው ለምሳሌ አስ ቻይልድሁድ ሶሻላይዝ ስንደረግ ቻይልድሁድ ላይ ሶሻላይዝ ስንደረግ ቻይልድሁድ ሶሻላይዜሽን የሚባል ነገር አለ አስተዳደግ እሱ አስተዳደግ ላይ የሚጫንባቸው ነገር አለ ከታሪክ አንጻር የሚጫንባቸው የተበላሸ ነገር ነው ከባህል አንጻር የእናንተ ባህል ነምበር 1 ሌላ የሞተ ተብሎ ይጫናል የእናንተ ታሪክ ማንም የሰራውን ሐውልት የእናንተ ነው ስም ቀየሩ ይሄ ሐውልት የእናንተ ነው የመቃብር እናንተ ነው ይሄ ቸርች የእናንተ ነው ይሄ ታሪክ የእናንተ ነው የተባለ አይደለም እኮ በእውነት ላይ ቢሆን ችግር የለም ህፃኑ ውሸቱን ነው ይዞ እያደገ ያለው ምን ችግር አለው አያውቅማ አምኖ ነው የሚቀበለው የአንተ ቋንቋ የመላእክት ነው እግዚአብሔር እና ቅዱስ ሚካኤል ምናምን የሚናገሩት ይህንን ነው ይህንን ይዘ ይደግለዋል ይሉታል ሌላም ሌላም ነገር አለ ዝም ብሎ በባዶ በራብም እንዲጀነን እያደረጉ ያሳድጉታል ይሄን ይዞ ያደገ ልጅ እንግዲህ ባህል በጣም ከባድ ነገር ነው ለመቀየር በባህልም ደግሞ ሁለት አይነት ኔቸር ያለው ባህል አለ ስታቲክ ኔቸር ያለውና ፍሉዲቲ ያለው ባህል አለ ቼንጂንግ የሆነ ማለት ነው ስታቲክ ኔቸር ማለት አንቼንጂንግ ነው የማይለወጥና ግትር የሆነ ባህል ማለት ነው በእነዚህ ላይ የምትመለከቱት ግትር የሆነ ባህል ነው የማይቀየር ሰምቶ እንኳን በየጊዜው ጮህን ተጻፈ ተነበበ በሚዲያ ተነገረ ሰዎች ባገኙበት ሁሉ እባብ እንደሚረገጥ መግደል ጀመሩ መሳደር ጀመሩ እንደ ውሻ ስስክ ምናምን ማለት ጀመሩ ታካታቸው አለ እኮተታላችሁ እኮተት ስራላችሁ ምን እንዲህ ሲናቁም ቆይ ለምንድን ነው ሰው ሁሉ ምን ይቀን ለምንድን ነው ሱዳንም ሊበላንም የሚሆነው ትግራይም አፋርም ኦሮሞም ቤኒሻንጉልም ደቡብ ላይም አሁን ደቡብ አልቋል ሀዲያም ወላይታም ሲዳማም ሌሎችም ሁሉ እኛን የሚቃወሙን ምን ሆነን ነው እስቲ ለምን ተቀምጠን ራሳችን አናይም ማለትም አይችሉም ምክንያቱም ስታቲክ ኔቸር ነው ካልቸራቸው ያለው አንቼንጂንግ የሆነ በቃ ወጥረው የእናቴና የአባቴ የጥንት ምናምን ስለምሉ መቀየር አይችሉም ይሄ እየጎዳቸው ከዚህ የተነሳ ተሳስቶም ልክ ናቸው በጣም የመጥፎ መጥፎነት የምንታቀላቸው በዚህ ዓለም ላይ ስህተት እየሰራ ትክክል መስለው ከታየ በቃ እሱ የሞት ሞት ነው ይሄ በዘራቸው አይተላለፍ ይሄ በዘራቸው አይገኝ በልጅ ልጃቸው አይገኝ እኔ በወጣትነት እድሜ 30 ዓመቴ ነው ልመረቃቸው በልጅ ልጃቸው በዘራቸው አይደረስ ይሄ ምን ለምሳሌ አሁን እዚህ ጋር ጽም አለ ይሄ ጽም እዚህ ጋር ከታየኝ ምንድን ነው እውነት ላይ አክቹዋሊ ጽም ያለው እዚህ ነው ግን ዋት ኢፍ እዚህ ጋር ቢመስለኝ ስኬርድ የሆንኩ ከራሴ የሸሸው እኖራለሁ ወይም ፀጉር ቤት እጅ ላጭልኝ ምንን ጽሜን ከየት ይኸው እዚህ ጋር ስልጅ አረ በእናትህ እዚህ ጋር ያለውንስ አንተ እዚህ ጋር ጽሜ የለም ብለህ አረ አብድሃለሁ ይለዋል ሰውየውን ኖርማል ሰው እኮ አያችሁ ጽሜ ከዚህ ተነስቶ እዚህ ጋር ያለ ቢመስለኝ ስ እያልኩ ነው እነዚህ ሰዎች እኮ ትክክል የሆነ ነገር ኢንቨርስሊ ተገልብጦ ጥሩ ነገር ማጥፎ ነው ማጥፎ ነገር ጥሩ ነው እኮ ነው እየታያቸው ያለው ከዚህ ተነሳ እዛ ጋር ቅድም በአንድ አጭር ቪዲዮ እንደተናገርኩ ኦፖርቹኒቲ ነው እንደነታከለው ያሉ ሰዎችን ወይም ትላልቅ ባለስልጣናትን ስታገኛቸው ኦፖርቹኒቲ ነው መጠቀም አለብን በጽሁፍ ደብዳቤ ልሰጥ ትችላለህ ሰልፊ ፎቶ ልትነሳ ትችላለህ ሀሳብን መግለጽ ትችላለህ አሊያም ንቀህ ማለፍ ትችላለህ ወይም ሳትቀርጽ አዝናለሁ መልካም ሰርተህ ብትሆን አቅፌ ሰላም ልል ነበር ህዝብን ጎድተሃል በዚህ ብለህ ብትለህ ብትሄድ እንኳን ነካ ልታደርገው ትችላለህ ግን የራሱ ቋንቋ አማርኛ እስኪጠፋው ድረስ እየተንተባተበ እኔ ስንተባተበው ፐርፌክትሊ የምናገረው የሀዲያ ልጅ ስለሆንኩ የሀዲያ ቋንቋ እያለኝ ከዚህ በተጨማሪ የምናገረው ኦሮምኛ ወላይትኛ ሲዳምኛ እንግሊዝኛ ብዙ ቋንቋዎች የምናገረዋለኝ እነዚህ ቋንቋዎች ሁሉ ይዘውኝ ብዙም በሌሎች በእኔ ላይ ኢምፖዝ የተደረገ ቋንቋ ስለሆነ ስለምጠራውም ጭምር ነው አሁን ይህን ቋንቋ በደንብ የሚያልጨርኩት አማርኛ እኔ ብዙም ደስ አይለኝም ምክንያቱም ኢምፖዝ የተደረገ ቋንቋ ስለሆነ ማለት ነው እና ሶሪ እየሰማሁ ነበረ ቮይስ እንዳለው ስለዚህ
ايه يراساتشو هنا قوانقوان قوانقوان اسكي هنك اتشو درس هاد عند فريا اللو ساب من ناقر اسكي هنك اتشو درس درسو تسربو دمو انتبو الشاعج من عام تابلو لازي زي اسرائيل لابن دين ماني مسلا كرزا عايفا لكونا كوتات من عام تابلو تاكيو كون دزاني على اتشو درس سالي بات عم ماتا ما لك لك اتشو نقر جانتر لبلو ايدا عم بسا عم بسانو وشا وشانو ولتوم كاركترستيكا اتشون perfect نتش عوتوت بايزوي انا ايهنن نقر هنو افرو فيديو ديليت اند مادرك مادرك سيچلو بوستاتو وردت اياچو لا لذي نو تغلبتو نو لك ايه سم ازي غا بتاي وي گنبار لا بتاي اند مالت نو الكوني اون تواردو يراساچو قانقو اسكتفاچو درس اسكتفاچو درس تنتباتبو تچگرو اند فري يالو حسابون گان سايناگرو بنسو بتام فيديو سلا قرصو بچا تاكين امبسانتو ما سايتاچو راسو سايتاي قرتو سايتاو قرتو ያዋረዱ ስለመሰላቸው ነው ፖስት ያደረጉት ግን መልሶ ተዋረዱ እነሱ ዘራቸው ምን ተዋረዱ ቲክቶክን ገብታችሁ ብትመለከቱ ምናልባት ቲክቶክ ላይ አክቲቭ ያላችሁ ሰዎች ይሄን ሊንክ አላችሁ ቲክቶክ ላይ ቪዲዮ ካፍተ በቃ እንዲ ስክሮል ባረጉ ቁጥር ታኬን አምባሳ አድርገው እነሱን ውሻ አድርገው ሁሉም ሰው ከማን አንደርስታንዲንግ ይዟል በቃ ከነዚህ ጋር እንዴት ሆኖ ነው በአንድ ሀገር መዝለቅ መግባባት የሚቻል በጣም ከባድ እኮ ነው እነዚህ ናቸው ደግሞ አሁን ሃይማኖት ስትም ገብተው ልጨርስ ነው በሁለት ደቂቃ ሃይማኖት ስትም ገብተው ካለፈተፈተን እኛ ያልነው ካልሆነ የኛን ፖለቲካ ይዛና ነው ተሰ ኦርቶዶክስ እምነት ውስጥ ያማራን ፖለቲካና ልዩ ፖለቲካ ወይ ፍላጎት የዝግብግብነት ጥግዛው ስካተው የኛን ፖለቲካ ወይ ዝግብግብነት ተሞላበትን የፖለቲካው ፍላጎት ለማሳካት ሃይማኖትን እንድንጠቀም ለዚህም በእኛ ቁጥጥር ስር ያለው የኛ ባህል አድርገን እምነት ሳይሆን መዳኛ ሳይሆን የኛ ባህል አርገን ያዝነውን እምነት ማን ሃይማኖት እሱን እንጠቀማለን ብለው 95 ከመቶ በክርስቲያኑን ወጥረው ይዘው በክርስቲያን ወተኛ ወንገል እንዳትሰብክ እንግዲህ በክርስቶስ ተመሰረተሽ በክርስቲያን ተብሎ ያለ ግን ደግሞ ባህላቸውን አስገብተው ታሪካቸውን ዘውስ አስገብተው የነሱን ሰው ሹመው የተሾመው ሰው መንፈሳዊ ስራ ከመሰረት ልክ ፖለቲካዊ ፍላጎትን የነሱን ህዝብ ፖለቲካዊ ፍላጎትን ለማሳካት እየሰራ በዚህ ላይ ይሄን ትክክል አይደለም ብሎ ይወጡትን ሰይጣናዊ አርጎ ለማግለጽ በመሞከር ሰሞኑን እየተካሄደ ያለው ነገር ታቃላችሁ አንዳንድ ሰዎች በእውነት ምክንያት ይሄን ነገር ተቃውማቸዋል ወይም ዝም ብላቸዋል በመጀመሪያ ማረዳት ስላልቻላችሁ ተሸውዳችሁ ነው ይሄንነት እኔም ምናገረው እነት ለማረዳት ምን መሆን አለባችሁ ቪዲዮቻቸውን መመልከት ጽሑፎቻቸውን ማንበብ ታሪኮችን ማገላበጥ ነገሮችን ኮምፓር እና ኮንትራስት ያደርጉ መልከት ያስፈልጋል ያሻለ ይሄን ማድረግ ስለዚህ ሳይገባችሁ ቀርቶ ተሸውዳችሁ ነው የምትደግፉት ወይም የሰነሮስ ሁለት መሆን የምትቃወሙት ሌሎቻችሁ ደግሞ አናንደሰቶ ተሸውዳችሁ ነው ብያችኋለሁ የመጀመሮቹ ምስኪን የቤብል ሰዎች ሌሎቻችሁ ግን ያው እነሱን ናችሁ እናንተ ናችሁ እናንተ አንድ ናችሁ አንድ ብሔር ናችሁ የናንተ ቋንቋ ነው የናንተ ባህል ነው የናንተ ፖለቲካ ተጠቃመነት ነው ባለፈው ጥምቀት ላይ ወጥቶ ይገዛል ለማራ ይገዛል ለማራ እንዴት ጥምቀት ወጣ ጥምቀት አንተ አሁን ጌታችን ኢየሱስ ክርስቶስ በዮሐንስ የተጠመቀበትን እሱን ለማስተዋወስ ነው አልክ መንፈሳዊ ነገር ነው አልክ ከዛ ወጣ ምንዶ ስለ ጥምቀት ድሮ ዮሐንስ ምን እንትንም ይከፈት ነበር መዘፈን ነው መስሙር ከሁለት አንድ በየሚዲያም ስለመለቀቅ ዘፈን መዝሙራቱን ላጣረም ቱ ቢሆንስ ግን አሁን እሱን ቀረና አማራ ይገዛል አያችሁ ፖለቲካው ፍላጎታቸው ማሳካያ አድርገው ነው እና ሃይማኖት እየተጠቀመ ያሉት ስለዚህ ሰሞኑን ይውነት የሚያወጡ የኦሮሞ እና የብሔር ብረሰቦች በተከነት ወም ስነዶስ የዛ ልጆች ላይቭ የገቡ ቪዲዮችን እየሰሩ እየለቀቁልን እየተመለከተን በደንብ እየተማረ ነው እኔም አንድ ቪዲዮ ሼር አድርጌያለሁ በዚህ ገጽ ላይ መመልከት ትችላላችሁ በደንብ አብራርቶ ተንትኖ ነገሩን ይገልጻል አንድ ወንድማችንና ይሄ ወንድማችን ይሄ አሁን በኔ ፔጅ ለቅቄዋለሁ ለምን አሳማኝ ነገር ነው ያቀረበው አሳማኝ ነገር እኔ ምንም ማብራራት አልችልም ገብታችሁ ይሄንን መስማት ትችላላችሁ በዚህ ፔጅ ላይ ስክሮል አድርጋችሁ ስለዚህ በሃይማኖትም በብሔርም በዚያ በዚህም በግራም በቀኝም በላይም በታችም አድርገው ጥንት በአያቶቻቸው በነገስታቱ ዘመን በአጼዎቹ ዘመን
يتيازون أمبيشن يموننت رأي السلم أصفت ثمنو عندك وانكو عند بير يموتك ويتك أبرا مونون كان ساوكو عند بير عندك وانكو عند بالن سن ناس فافالن إيه يما هون يما يتاسب يما ياس يما يساكب سيسوان نسون يزوچو يميت أفامون ما مبنى قراجو يعني أزنين اندازم من أقاب كذا وچو بير نسوس كاراو قدرس نسون يما هو قتن كبارا چو ودنم مبالل بادي يسا كبارا چو ودنم مينسنس من مسارا چو بمن لا ساعة چو هون ينسرانو بتغلبت ينسرانو وارا مقدات اندم موكر مانو دفن الرجوال بس ما يچونا نسون ممالس يلا فلفو كما تشجر تتو نكناكو زربر بلو لك تاكيت لان زربر بلو نداسايا زربر بلو يراسا چنن قوانقا بحلو باتاريك ماسادك يبولتكا وكلنا چن ماسادك ملمات مسرات ملوت رمي اسفلقو من عربات لباتشوني ملسو كيني هونو اتردو عبرو مسرات مفلقو كنسو كمتو عبرو مسرات انجلالن but I don't think so نزي هونا بيا لاسبن كهوني سيو إنه نو ماستر ألفو بزي قصة لي ستار ماستر تشيل الله شونه مرو you can support me by sending stars so stars help me to get money سنتم ياسكيني على stars مرتنا ستار لماستر كومنت بطارة يا ستار ملك تالة لزي كاو باشو بلي يا ستار ملك تنا كوننا مرچ اوچيني عمت تال بس انتم نو مياس مرت اچو بمت فلقوت مرت اچو ستار ماستر تشيل الله شو اسو سبسب بلو ميديو مردات تشيل الله مرت فلقينو ሌሎች ቪዲዮዎችም ላይ ደግሞ ሄዳችሁ ቪዲዮዎች ላይ ክሊክ ታረጉና ኮሜንት ማስጫ ላይ በትልቁ ፌስቡክ ማለት ነው በዚህኛው ፌስቡክ በዚህ ፌስቡክ ነው ማለት በላይት ሻይልም በዚህ በላይቱ ሻይልም በዚህ ፌስቡክ ትገቡና ቪዲዮዎች ላይ ትገባላችሁ በኔጋስ ላይ ባሉ ቪዲዮዎች ላይ ትገቡና ማርባት ላሳያችሁ ይችላልው ስታር ሰሰጡ ሲል ኮሜንት ላይ የስታር ምልክት የሚሰጡ ሰዎች ስላልገባችሁ ነው በኔ ፔጅ እንደዚህ ትገቡና ፎር ኢንስታንስ ስታር ሰሰጡ ሲል ኮሜንት ላይ ይስተር አሁን እዚህ ጋር የስታር ምልክት አለ አይደለ ሁለት ነገር ነው ማድረግ የምችልት አንደኛ ስታርን ክሊክ አድርጋችሁ እንደዚህ ስታር ክሊክ አድርጋችሁ ይሄ አማራጭ ያመጣል ለምሳሌ በኢንዲያን ሩፒ 99 ሩፒ እዚህ በየዛ ጋር ገንዘብ ሩፒ ነው የሚባለው በኢንዲያን ሩፒ 99 አለ 310 አለ 530 አለ ከነዚህ አንዱን ብቻ መምላት ያለብኝ ነገር ሞልቼ በሰንድ ማድረግ ነው የምችለው ሌላ ምንድነው ማድረግ የምችለው መሰላችሁ ሰብስክራይብ ማድረግ ትችላላችሁ ፌስቡክን ሰብስክራይብ ማድረግ እንደምቻል ታውቃላችሁ ኢሊጂብል የሆኑ ፌስቡክ ፔጆችን ማለት ነው አሁን እኔ ኢሊጂብሊቲው አማልቻለሁ እዚህ ጋር ሰብስክራይብ ነው የሚለው እጭ አረንጓዴው ማለት ነው እስቲ አረንጓዴን እንጫናት አረንጓዴ እንደዚህ ትጫናላችሁ እስቲ ይሄው ተጫንኩኝ ሰብስክራይብ ይላል አያችሁ ሰብስክራይብ የሚለውን ትነኩና ሰብስክራይብ ማድረግ ትችላላችሁ ማለት ነው ስለዚህ ሁለት ነገር ነው ኮሜንት ላይ ክሊክ አድርጋችሁ በአንዱ ስታር ነው መስጠት የምትችሉት በሌላኛው ደግሞ ሰብስክራይብ ነው ማድረግ የምትችሉት ማለት ነው ኮሜንት ላይ ስታር የሚሰጡ ሰዎች ትላንት ታከለው ማለት የቀረጸው አይነት ሰዎች ናቸው ኮሜንት ላይ ስታር ኮካፍ ኮሜንት ስጡ ማለት አይደለም እሺ ስታር ማለት ይሄ ነው ስለዚህ ስታር ስላችሁ አስቸገራችሁ ለዛ ነው እዚህ ጋር ደግሞ በሌላ ቪዲዮ ላይ ለምሳሌ እንደዚህ አይነት ቪዲዮዎች ላይ እንዲህ ነው የሚያመጣው እዚህ ጋር እቺ ነው የምትነኩት ይሄው ይሄ የስታር ምልክት ተነካላችሁ ማለት ነው ከዛ በኋላ እንዲህ ያመጣል ይሄው ከዛ ውጪ ያይ ለማለት ዋው ለማለት ቴንኪው ለማለት ኢንስፓየርድ ኦን ዚስ ቪዲዮ ለማለት ላው ለማለት ሶ ጉድ ለማለት 10 ብር ነው የምንታዋጡት ማለት ነው በ10 ብር መደገፍ ይቻላል በምን ላይ ነው ይሄ ቪዲዮሽ ላይ ማለት ነው እኛን ሰፖርት የምታደርጉ ሰዎች ብቻ እዚህ ላይ ከቀደሙ ፖስት ጋር ግን በኋላ እኛ ለስራ ነው ድጋፍ የምንጠይቀው እስካሁን ማንም ድጋፍ ጠይቀንና ቀን ማንም ድጋፍ አድርጎ አያውቅም ከጀመርን ወዲህ ማለት ነው ሚዲያ ከጀመርን ወዲህ ሰው ድጋፍ ጠይቀን ተቀበለን እናውቅ ግን ጋዜጠኞች ነገር ቤት እየቀጠርን ስለሆነ ስራዎችን አስፈታን መስራት ስለምንፈልግ ያዲያ ልጆችና የቤርበርሰብ ልጆች ትግላችንን እንደግቡ ልጆች በዚህ ማረጋፍ ይችላልላችሁ ከዛውጪ ከኛውጪ ያላችሁ የኛን ትግል ማደግፉ ተቃዋሚ ሆናችሁ ምትንጫጩ ሰዎች ኮተታችሁን ይዛችሁ ከዚህ ውጡ እኔም ብሎክ ያረኳችሁ ነው ብሎክ ተደረጋችሁ ማታልኩ ራሳችሁን አውጡ እኔ ብሎክ ሳደረጋችሁ ራሳችሁ ሂዱ ከዛውጪ ያዲያ ልጆች የቤርበርሰብ ልጆች ስታር በመስጠት እና ኮከብ በመስጠት ወይም ደግሞ ሰብስክራይብ ማድረግ
مدقف تشلال الله شو مرنو بمندنو با لايف فيديو نا بوست باراكواتشو أبلود باراكواتشو بفيديو بيتشانو با فوتو وي بصوف لا يتشال فوتو وي صوف بيتشا بوست باراكوت لا عيمات الله شو بمين مونا اللبت وين دزي بفيديو لي كومنت ماسجا لي لك كومنت ماسجاون كليك ستارقو رمي مطاو كومنت ماسجاون كليك ستارقو يهو ستاري مطال يتشي ستار نكتاتشو ممرتنو يهي با أبلود باراكوت فيديو نو بالايف فيديو دمو يا هونون لايف كليك ادرغاچو قدام عندنا نغركواچو يا ستار ملكت الله يا سبسكرايب ماركيا ملكتم الله ስለዚህ እሱን ተጭናችሁ سبسكرايب ማድረግ ትችላላችሁ ስታሪ መስጠት ትችላላችሁ ከዚህ በኋላ በየጊዜው ላይف ሲንገባና ቪዲዮ ሲንለቅ ያንን ሞክሩ እኔም መንገድ ማል ማል ላይ አሳስባለሁ ስለሰማችሁ እጅ በጣም አርግ ያመሰግናለሁ ሼር ያደረጋችሁ ሰዎች እስቲ ሼር አድርጉ መልካም ጊዜ